ኢትዮ ቢዝነስ ፕሮግራማችን አሁንም እንደቀጠለ ነው። ተመልካቾቻችን ወደ ቀጣይ መሰናዷችን ስናልፍ የምናገኘው የቢዝነስ ዘገባችን ነው። በዛሬ የቢዝነስ ዘገባችን አንድ ርዕሰ ጉዳይ ለናስቃኛችሁ ነው። ይህ ርዕሰ ጉዳይ በአዲስ አበባ ብሎም በኢትዮጵያ በርካታ የቱሪስት መዳረሻ የሆኑ ቦታዎች አሉ። እኛ ደግሞ ከአዲስ አበባ ወጣ ብለን ባሳለፍነው ሳምንት ወደ ደቡብ አፍሪካ የኬፕ ታውን ከተማ ተጉዘን ነበር። እዛም በነበረን ቆይታ የኬፕ ታውን ከተማን የቱሪስት መዳረሻ ብሎም ደግሞ ቱሪስቶቻቸውን ተቀብለው እንዴት እያስተናገዱ ነው ያላቸውን ሀብቶቻቸውንስ እንዴት ያስተዋወቁ ነው የሚለውን ቃኘት አድርገን ተመልሰን ነበር። አሁን ደግሞ በአዲስ አበባ ከተማ ያሉ የቱሪስት መዳረሻዎቻችን እነማን ናቸው? ያሉንን ሀብቶችስ እንዴት እየተጠቀምን ነው የሚለውን ልናስቃኛችሁ አስበናል። አሁን እኔ የምገኝበት የትቂጣይቱ ሆቴል ማለት ነው ከተመሰረተ ከ130 አመት በፊት ነው እንግዲህ ይሄ ሆቴል የተገነባው። ማለት በኢትዮጵያም የመጀመሪያው ሆቴል ነው። በደቡብ አፍሪካም እንደዚህ ተመሳሳይ የሆነ ከ120 አመት በላይ የሆነ ሆቴል አለ። እንዲሁም ወደ ሀገራችን ስንመጣ ደግሞ የትቂጣይቱ ሆቴል አንደኛውና ብቸኛው ረጅም አመት ያስቆጠረ ሆቴላችን ነው። እኛም ይሄንንና ሌሎችም የቱሪስት መዳረሻ ይሆናሉ ያልናቸውን በአዲስ አበባ ከተማ የሚገኙትን ልናስቃኛችሁ አስበናል። አሁን እኔ ወደ ትቂጣይቱ ገባብዬ እስኪ ምን ነገር አለ የሚለውን ላስቃኛችሁ። ከዛ መለስ ስንል ሌሎችንም እናሳያችኋለን። አብረን እንቆይ። በኢትዮጵያ ታሪክ የመጀመሪያው የተባለለትን ሆቴል ትቂጣይቱ ላይ ነው የምንገኘው። ይህ ሆቴል ረጅም አመታትን ከ130 አመት በላይ የሆነው ያለ ሆቴል ነው አይደለ? እንግዲህ ሆቴላችን ብቸኛና የመጀመሪያ እንደመሆኑ መጠን በርካታ ቱሪስቶችም እየመጡ የሚጎበኙት ሆቴል ነው። ደቡብ አፍሪካ ኬፕ ታውን ከተማ ላይ ቫንያርድ የተባለ 127 አመት የሆነው ሆቴል አለ። እንደ ትልቅ የቱሪስት መዳረሻ አድርገው ያስጎበኙታል። ከዛም ባለፈ ደግሞ በጣም ውዱ ሆቴልም ነው በዛ ከተማ ውስጥ ማለት ነው። እኛ ሀገርስ እንዴት ነው? ትቂጣይቱ ላይ ምን እየተሰራ ነው? እስኪ ስለዚህ ሆቴልም ትንሽ እናወራበት ብዬ ነው። በጣም ረጅም አመት ያስቆጠረ ሆቴል እንደመሆኑ አንጻር እንደው ምን ያህል የቱሪስትን የመቀበል አቅም ሳለው እንዴት እየተሰራበት ነው? ምንድነው እንግዲህ እቴጌ ጣይቱ ሆቴል በንጉስ ምኒልክና በእቴጌ ጣይቱ የተገነባ ሆቴል ነው። በጣም የሚገርምሽ ነገር 131 አመት የሆነው ሆቴል ነው። ለሀገራችን የመጀመሪያው ሆቴል ነው። የሆቴሎች አሁን ለተፈጠሩ ሆቴሎች እናትና አባት አቸው ነው ማለት ይቻላል። ያው ያለበትን ቦታ መሀል ፒያሳ ከመሆኑም አንጻር ጥንታዊም ከመሆኑም አንጻር ብዙ እንግዶች መጥተው አይተው የመጀመሪያ ሆቴሉ መሆኑን ጎብኝተው ተዝናንተውና ተስተናግደው የሚሄዱበት ሆቴል ነው። እንደምታዩ የስነ ህንፃ ጥበቡ በጣም የሚገርምና ምናልባትም በዚህ ጊዜ ደግመን እንስራው ብንል እንጨቱን እንኳን የማናገኝበት ሁኔታ ነው ያለው። ፒያሳ ላይ በጣም በርካታ ቀደምት ህንፃዎች አሉ፣ ብዙ ታሪኮች ያሉባቸው ህንፃዎች አሉ። እነሱስ በምን ሁኔታ ነው አሁን ሰውን እያስጎበኛቸዋቸው ያሉት? የቆዩም ህንፃዎች እንደመሆናቸው መጠን ታሪክም ያለባቸው፣ በተለይ የመጀመሪያ ካፌ፣ የመጀመሪያ ባንክ፣ እንዴት ነው እነሱን እየተጠቀማቸዋቸው ያላቸው? ምንድነው እዚህ ፒያሳ አካባቢ አራዳ ክፍለ ከተማ ተብሎ የሚጠራ ባለው ክፍለ ከተማ ውስጥ ነው። በነገራችን ላይ አራዳ ክፍለ ከተማ ውስጥ ብዙ የቀደምት ስነ ህንፃ ጥበቦች አረፉበት። ብዙ የመጀመሪያ በምንላቸው የመጀመሪያ ፖስታ ቤት፣ የመጀመሪያ ሆቴል፣ የመጀመሪያው ባንክ በብዙ መልኩ የሚገለጹና የሚጠሩ መሰረት ያረፈበት ፒያሳ አካባቢ ነው። ምክንያቱም እነሱም ቤተ መንግስታቸው ከቅርብ ርቀት የነበረ ከእንጦጦም ሆነ ከአራት ኪሎ ቤተ መንግስት በቅርብ ርቀት ላይ መኳንንቱና ሚኒስትሮች የሰፈሩበት አካባቢ ስለነበረ ሁሉም የመጀመሪያ ያደርገዋል። ስለዚህ አራዳ ክፍለ ከተማን ከሌሎች ክፍለ ከተማ ለየት የሚያደርገው አንድ ነገር አለ። ሁሉም የመጀመሪያ ስነ ህንፃ ሁሉም መዳረሻ የሚገኝበት አራዳ ክፍለ ከተማ ላይ ነው። ስለዚህ ፒያሳ ላይ ጣይቱ ሆቴል ብቻ ሳይሆን የመጀመሪያው አቢሲኒያ ባንክ የሚገኝበት የብዙ ቀኛዝማች ደጃዝማቾች ቤቶች የሚገኙበት ስለሆነ ለቱሪስት የመጀመሪያውና ምቹ ያደርገዋል ፒያሳ አካባቢ ማለት ነው። ስለዚህ ከዛም አንጻር ነው የመጀመሪያው ከተማ እንደመሆኑ መጠን ማለት ነው። ፕሮግራማችን አሁንም እንደቀጠለ ነው። አሁን የምንገኘው ደግሞ በሀገራችን አንጋፋ ከሚባሉ ሆቴሎች በአንደኛው ነው፣ የራስ ሆቴል ውስጥ ነው የምንገኘው። ይህ ሆቴል አንጋፋ መሆኑ ብቻ አይደለም ዛሬ ወደዚህ ሆቴል እንዲያመጣን ያደረገን። ከዚህ ባለፈ የደቡብ አፍሪካው ማንዴላ እዚህ ለስድስት ወራት በዚህ በራስ ሆቴል አርፏል ማለት ነው። ይህንን ምክንያት በማድረግ እንደው ጎብኚዎች ወደዚህ ሆቴል ሲመጡ የማንዴላን እዚህ ማረፍ ሲሰሙ ምን አይነት ስሜት አላቸው? የእሱን ያረፈበትን ሆቴል ለማየትስ ምን ያህል ቱሪስቶች ወደዚህ ይመጣሉ የሚለውን ነገር አጠገቤ ኃላፊው ይገኛሉ።
ነጻነት ታጋዩ ኔልሰን ማንዴላ እዚ ሆቴል አርፈው ነበር መረፉ በሰዓት ክፍል ቁጥር 206 እዛ ውስጥ ሆኖ ይኖሩ ነበርና በዚህ ክፍል ውስጥ የራሱ የሆነ ፍሪጅ አለው ሳሎን አለው ሁለት ኮኔክትድ የሆኑ ሩሞች አሉ መታጠቢያ ቤት መጸዳጃ ቤትና ጃኩዚ አለ እዚህ መደዳውን የምታዩት ግራና ቀኝ ያሉት ክፍሎች ፍሎሩ በኔልሰን ማንዴላ ፍሎር ተብሎ ነው የሚጠራው በአሁን ሰዓት ደግሞ የአገር ውስጥና የውጭ ሀገር እንግዶች በአብዛኛው በዚህ ክፍል ውስጥ ይጠቀማሉ እንግዲህ እናንተ ማንዴላ ፍሎር ብላችሁ ፍሎሩን መድባችሁታል ስለዚህ አንድ የቱሪስት መስህብ እንዲሆን እናንተ ምን አይነት ስራዎችን እየሰራችሁ ነው ከአዲስ አበባ አስተዳደርም ጋር ሆነ ከኢትዮጵያ ቱሪዝም ጋር በጋራ በመሆን ምን አይነት ስራዎችን እየሰራችሁ ነው ትልቅ ሀብት ነው እናያዛችሁ አገልግሎት አድማሱን ለማስፋት በሌሎች ቱሪስቶች ተጠቃሚ እንዲሆን ከባህልና ቱሪዝም ሚኒስቴር እንዲሁም ከአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ከመሰል ተቋማት ጋር በመሆን ተጨማሪዎች ስራዎች ጥረት እየተደረጉ ነው ያለው በጣም እናመሰግናለን እኛ ባለፈው ሳምንት በደቡብ አፍሪካ ቆይታ አድርገን ነበር ነገር ግን እዛ በቆየንበት ሰዓት ከትንሽ ነገሮች ጀምሮ እስከ ትልቅ ነገሮች ለቱሪስት መዳረሻ ያደርጋሉ ደቡብ አፍሪካውያንና እኛ ደግሞ በጣም ትልልቅ ሀብቶች አሉን በተለይ እንደዚህ እንደነ ማንዴላ ያረፉበትን ሆቴል አንስተን ሌሎች ትልልቅ ባህላዊም ሆነ ተፈጥሯዊም ቅርሶች አሉንና ከነሱ ምን እንማራለን እኛም እንደዚህ ነገር አለን ለማለት ነው ወደዚህ ሆቴል ተገኝተን የተወሰነ ነገር ወደ እናንተ ያደረስነው አሁንም አብራችሁ ቆይ ካደረኩ ኢትዮ ቢዝነስ ፕሮግራማችን እንግዲህ በዛሬ ፕሮግራሙ ያስቀኛችሁ የሚገኘው በኬፕ ታውን ከተማ የሚገኙ የቱሪስት መዳረሻዎች ምንድናቸው የሚለውን ባለፈው አስቀኝቷችሁ ነበር ዛሬ ደግሞ እንግዲህ በአዲስ አበባ ከተማ ብቻ የሚገኙና ለቱሪስት መዳረሻ መሆን የሚችሉ ቦታዎችን አለፍ አለፍ እያልን ያስቀኛናችሁ ነው የምንገኘው በኬፕ ታውን የ ዚትስ ሙዚየምን አስጎብኝተናችሁ ነበር ዚትስ ሙዚየም እንግዲህ በአፍሪካ ትልቁ የአርት ሙዚየም እንደሆነ ነግረናችሁ ነበር በአዲስ አበባ ከተማ ደግሞ በርካታ ሙዚየሞች ይገኛሉ በአዲስ አበባ ዩኒቨርሲቲ የሚገኘው ሙዚየም ብሔራዊ ሙዚየም የአዲስ አበባ ሙዚየምና ሌሎች ሙዚየሞች አሉ ከዚህ ባለፈ ደግሞ እንደው በትንሹ ከኬፕ ታውን ከተማ ላይ የቦካፕ መንደርን አስጎብኝተናችሁ ነበር የቦካፕ መንደር እንግዲህ በቀለማት ያሸበረቀ ታሪክ ያለው አንድ ቦታ ነው እኛም ደግሞ በአዲስ አበባ ባይሆንም በድሬዳዋ ከተማ ቀብሪ ዶሌ በሚባል አካባቢ የአረቦችና የግሪኮችን አሻራ ያረፈበት በኬፕ ታውን ያለና ቦካፕን የሚመስል አንድ መንደር አለን ማለት ነው ከአዲስ አበባ ወጣ ብሎ ማየት ለምፈልግ ሰው ደግሞ ቢኖር ወደዛም በመላክ ደግሞ ቦካፕን የሚመስል መንደርን ማስጎብኘት እንችላለን ማለት ነው እንግዲህ በአዲስ አበባ ካሉ የተወሰኑ ቦታዎችን ነው ዞር ዞር ያልን ያሳየናችሁ ያላችሁ አሁንም አብራችሁን ቆይታ አድርጉ በደቡብ አፍሪካ በነበረን የኬፕ ታውን ከተማ በነበረን ቆይታ ካየናቸውና ካስገረሙን ነገሮች መካከል ውድስቶክ ስትሬት አርት የሚባል ቦታ ነው በዚህ ቦታ እንግዲህ ከተለያዩ ዓለማት የመጡ ሰዓሊያን እንዲሁም የደቡብ አፍሪካውያን በዚህ ቦታ የራሳቸውን የእጅ አሻራ ያሳርፋሉ ማለት ነው ደቡብ አፍሪካውያንም ይህንን ቦታ እንዳንድ የቱሪስት መስህብ አድርገው እያስጎበኙትና ገንዘብ እየሰሩበት ነው የሚገኙት እኛም ወደ አዲስ አበባ ስንመጣ እንዲህ አይነት ቦታዎች የት አካባቢ አሉ ብለን ወጣ ስንል ካገኘናቸው አንደኛው ቦሌ ትምህርት ቤት አካባቢ የሚገኘው ይህ ቦታ ነው ከዚህ ባለፈም ሌሎች ቦታዎች ይገኛሉ እነዚህም ቦታዎች ግን እንደዚህ ከተማን ከማስዋብ ባለፈ ደግሞ የቱሪስት መስህብ በማድረግ ገንዘቦችን መሰብሰብ የምንችልበትና የቱሪስት መስህብ የሚሆኑ ቦታዎች ናቸው ማለት ነው ወደ ሀገራችን መጥተን ደግሞ ያሉ ቱሪስት መስህቦች ምንድናቸው የከተማዋስ ምን አይነት እንቅስቃሴ እየተደረገ ነው የሚለውን ደግሞ ከሃላፊው ጋር ቆይታ ልናደርግ ነው አብራችሁ ቆይታ አድርጉ አዲስ አበባ ከተማ እንደ በዋነኝነት ቱሪስቶች የሚወዱት ቦታ አለን የምትሉት የአዲስ አበባ ከተማ ሀብቶችን ንገረን በመጀመሪያ የአዲስ አበባ ሀብት ከሚኖሩባት ሰዎች ባህል ካለፉት አባት አያቶቻችን ታሪክ እንደዚሁም ደግሞ አሁን በሚፈጠሩት የተለያዩ መስህቦች ላይ የሚመሰረት ነው የህዝቦቹ ባህል ስል ኢትዮጵያ በሙሉ አዲስ አበባ ውስጥ አለች ይሄ ማለት የተለያየ ባህል በዓላት ይከበራሉ የመስቀል በዓል እናከብራለን የተመዘገበ ነው በዩኔስኮ ይሄ ትልቅ አትራክሽን ነው
تلك مسهب نو كل تاني واحد يساوس كم مسرة واجمرو أباز وشاتين كسرو لينج زي جمرو ي سنة هنسة بواجهو يبيت حصل على تجو يكتما أم سر على تجو بمولو لسه ولجوج مسهب يعلونت على على يتحرك مجلس أو شاتين هاول تو شاتين النزينة قروش بمولو تحرك نيجال زالو بيتك استانو تشالون بيت مسجدو تشالون بهولم أمنت بكرستنام بسلم النام بوان نو النا وشو قدمت هونو تاريخو تشني يا يازو موزيمو تشالو أنا سواه است قرقس بيتك سام تيجين توتو ماريم تيجي مني لك بيت مانغستن بتملك كشي وستو يالون تاريخ بتملك كشي لسواج يتم بوتا يم ما يعني وشو ييتو بيا بتشي هونو تنا وش نعني وشو الله ليلا ودقمو من الوقت باراتنيا نتلنا يومي قبو نقدمو تفترونو تفترو لديسا بطامي ميقر مستو تاني ستات كفتنيا بوتالن زكتنيا بوتالن بزيح محل ودلاي ورتاش ميدن فلقالن بزوك زي كتموش باك رب يقنقو كتموان ودتاش لمايت بأي تالم زنانات لمي فلقو مسوش تلك الدلنو ያላትልቁ ነገር በምዕራብ በመስራቅ ባሉት ዓለም ሀገሮች መሐከል ላይ የምትገኝ ከተማ መሆኗ ነው። በዚህ ምክንያት እና በታላቁ በኢትዮጵያ አየር መንገድችን ጥረት እና ስራ ምክንያት በጣም ብዙ ትራንዚቶች አዲስ አበባ ላይ ይደረጋሉ። ብዙ ተጓዦች አሁን ወደ 10 ሚሊዮን እየደረሱ ነው በአመት ትራንዚት ያረጋሉ አዲስ አበባ ላይ። ይሄ ማለት 10 ሚሊዮን ተጓዦች በአመት ወደ አዲስ አበባ እየገቡ ይወጣሉ ማለት ነው። ነገር ግን እነዚህ ሰዎች የሚሆን የሚራባ ነገር ስላልሰጠናቸው በጣም ጥቂቶች ናቸው ባላቸው ሰዓት ከተማው ውስጥ ገብተው ለመውጣት የሚፈልግ ግን ቀደም እንዳልኩሽ ይሄ የመጣው በአየር መንገዱ ስራ እና ቀደም ከተፈጠሩ አንጻር ደግሞ በመሃል የምትገኝ መሆኗ በአፍሪካ ውስጥ በጣም ስትራቴጂክ የሆነች ከተማ በመሆኗ ነው አዲስ አበባ ይሄ ሁሉ እንግዲህ የተሰጣ ስጦታ ነው ሳባ ከተማም ሆነ በአጠቃላይ በኢትዮጵያ እንግዲህ በርካታ ቱሪስቶች ወደ ሀገራችን እየገቡ የሚጎበኙ ቦታዎችንም እየጎበኙ የሚመለሱበት አጋጣሚ አለና እናንተ ደግሞ ግንባር ቀደም ከሚባሉ አስጎብኚዎች መካከል ናችሁ። እንዴት ነው የጎብኚዎች ወደ አዲስ አበባ ሲመጡ በመጀመሪያ ደረጃ ምንን ማየት ፈልገው ነው የሚመጡ? አዲስ አበባ ላይ በተለይ ደግሞ ሲገቡ የትኛውን ለማየት እና የትኛውን ምርጫቸው አድርገው ነው የሚመጡት? ምንድነው ጎብኚዎች ወደ ሀገራችን ሲመጡ በሁለትና በሶስት መልኩ ከፍለን ማየት ያስፈልጋል። ቢካቱም ስራዬ ብለው ፕሮግራም ይዘው ኢትዮጵያን አዲስ አበባ ብቻ ሳይሆን ሙሉ ኢትዮጵያን ለመጎብኘት የሚመጡ ጎብኚዎች አሉ። በስራ አጋጣሚም አንድ ቀን ሁለት ቀን ሶስት ቀን አዲስ አበባ ላይ የሚቆዩ ቱሪስቶች ወይም ጎብኚዎች እንዴት አውጥተን ለሌሎች ጎብኚዎች እናሳያለን ሀገራችንስ እንዴት እናስተዋውቃለን የሚለውን እያየን ነው። ከዛ ባለፈ ደግሞ ከደቡብ አፍሪካ የኬፕ ታውን ከተማ ጋር እያነጻጸርን ያሉንን ሀብቶች እንዴት እንጠቀም የሚለውን ፕሮግራማችን ነው እየተከታተላችሁት የሚገኘው። ኢትዮጵያ አየር መንገድ ከሚሰራቸው ስራዎች በተጨማሪ የኢትዮጵያን የቱሪስት መዳረሻ ቦታዎችን የሚያስተዋውቅበት የራሱ የሆነ ሂደት አለው። እነዛ ሂደቶች ምንድናቸው? በተለይ ደግሞ ወደ ኢትዮጵያ የሚመጡና በኢትዮጵያ አየር መንገድ ተጠቅመው እዚህ ቆይታ አድርገው ወደ ሌላ ሀገር የሚሄዱ ቱሪስቶች ሲኖሩ ወይም ተጓዦች ሲኖሩ አዲስ አበባ በተለይ አዲስ አበባ ከተማን እንዴት ታስተዋውቃላችሁ? ምን አይነት ፓኬጆችስ አላችሁ? የኢትዮጵያ አየር መንገድ ራይ 2035 ወይም ቪዥን 2035 ከዛሬ 15-16 ዓመት በኋላ የምንደርስበትን አቀደናል። በዚህ ግድ እቅድ ውስጥ ሰፊ ቦታ የተሰጠው የቱሪዝም ፍሰትን ወደ ኢትዮጵያና ከሳህራ በታች ወደ አሉ ሀገሮች ማሳደግ ነው። እና አቀዳችን የሚመስለው ወደ 15 ሚሊዮን ቱሪስቶች በ2035 በአመት ወደ ኢትዮጵያ እንዲመጡ፣ ወደ ተቀረው የአፍሪካ የቱሪስት መዳረሻዎች ደግሞ 15 ሚሊዮን በጠቅላላው 30 ሚሊዮን ቱሪስቶችን ለማጓጓዝ ነው። ይህንን ለማሳካት ከወዲሁ ሰፋ ያለ እቅድ ይዘናል። በኢትዮጵያ ውስጥ የሚያልፉ መንገደኞቻችንን ማለት በአዲስ አበባ ውስጥ የሚያልፉና ከ6 እስከ 8 ሰዓት የትራንዚት ታይም ያላቸውን መንገደኞቻችንን ለነሱ አዲስ አበባን በነጻ
ቱር እንዲያደርጉ አድርገናል። እንግዲህ ይሄን ፕሮግራም ሳዘጋጅ መነሻዬ የኬፕታውን ከተማ ነው። አይተነው የመጣነው ነገር ያሏቸውን ሀብቶች የሚያስተዋውቁበት መንገድ በጣም ደስ የሚል ነገር ነው። አንድ ጎብኚ ወደ ኢትዮጵያ በተለይ ደግሞ ለአዲስ አበባ ከተማ የሚመጣ ጎብኚ አዲስ አበባን ጎብኝቶ ለመሄድ ቢፈልግ አዲስ አበባና በአቅራቢያው ያሉ ቦታዎችን በጋራ እንዲጎበኝ ያዘጋጃችሁት ፓኬጅ ምንድነው? አሁን ይሄን ስራ የሚሰሩት አስጎብኚ ድርጅቶች ናቸው። ከአስጎብኚ ድርጅቶች ጋር በጣም በቅርበት እንሰራለን። የኛ የቱሪዝም ዘርፍ በተለይ ከነሱ ጋር እስከታች ድረስ አብረው ይሰራሉ። የታክሲ የቱሪስት ታክሲዎች አሉን፣ አዲስ አበባ ውስጥ አስጎብኚ ድርጅቶች አሉን፣ ሆቴሎች አሉን። እነሱ ጋር በመቀናጀት አዲስ አበባን በምን መልክ ሊመለከቷት እንደሚገባ በየጊዜው ውይይትና የተለያዩ ስልጠናዎችን እንሰጣለን። የአዲስ አበባ ከተማ የቱሪዝም እድገት እንዳለ በአቅራቢያ ያሉትንም እንዲያድጉና በጋራ ለመጠቀም በጋራ ለማድረግ ምን ስራዎች አሉ? ቱሪስቶች እንግዲህ አዲስ አበባን ብለው ለወደው ለመመልከት የሚመጡበት ጊዜ አዲስ አበባን ካዩ በኋላ ከአዲስ አበባ ወደ ኢትዮጵያ ውስጥ ደግሞ በቅርብ ምን አለ ማለታቸው አይቀርም። ስለዚህ አካባቢው ያሉትን በሙሉ ቦታዎች የማሳደግ ባህሪ ይኖራል። ይሄ ኦሬዲ ለምሳሌ አሉ ሪዞርቶች በአካባቢያችን በ40 50 ኪሎ ሜትር ርቀት ውስጥ የሚገኙ ብዙ ሪዞርቶች አሉ። እነዛ የመመልከት እድል ይኖራቸዋል። ከዛ በላይ ነው የሚስበኝ ለምሳሌ መናገሻ ተራራ ምትወስጂ ወይም ወረድ ብለሽ ለአዲስ ዓለም ወይም ወደ አምቦ ድሮን የነበሩ መዝናኛዎች አሉ። እነዚህ ሁሉ ይነቃቃሉ። ትልቅ ህይወት ነው የሚያገኙት። አፍሪካን ትልቁን ኢኮኖሚ የሚደግፈው በቱሪዝም መስህብ ነው። እኛ አዲስ አበባ ከተማ እንደ በአመት እንኳን ምን ያህል ገቢ ታመጣለች? ምን ያህል እየደገፈ ነው ኢኮኖሚው? በጣም የሚገርመው እንደዚህም ሆኖ ብዙ ገቢ ያስገባል። በዚህ አመት ለምሳሌ ይሄን በየራሱ ሂሳብ አለው የሚሰራበት ከቦሌ የሚገቡ ቱሪስቶች በአዲስ አበባ ውስጥ ሲሄዱና ሲመጡ ቢያንስ 2 ቀን ያጠፋሉ። አንድ ቱሪስት 2 ቀን በሚቆይበት ጊዜ በሆቴሎች በመኖሻዎች የሚያጠፋው ነገር ይሰራል። ስለዚህ በኢኮኖሚ በአዲስ አበባ ኢኮኖሚ ውስጥ የተፈጠረውን ገቢ በዚህ እንመለከተዋለን። ምንም ሳንሰራ ምንም ነገር ሳናደርግ ይሄን ያህል ገቢ የሚገኝ ከሆነ በደንብ ይሰራበት። የአዲስ አበባ በጀት አሁን 47 ቢሊዮን አካባቢ ነው። በዘንድሮ አመት በጀቱን በሙሉ በቱሪዝም መሸፈን ይቻላል ወይ በኢኮኖሚው ላይ የሚፈጥረውን ገቢ በዛ አንፃር መተርጎም ይቻላል ማለት ነው። የአዲስ አበባ የአመት ገቢ በላይ ሊያመጣ ይችላል ቱሪዝም ወይ የአመት በጀቷን በላይ በቱሪዝም ሊገኝ ይችላል ማለት ነው። ከዳቹ ያሱ ነው ወይስ ከዛ በላይ ከዛ በተሻለ አሁን በዚህ አመት ለምሳሌ ያንን እጥፍ ለማድረግ ለመስራት እናስበው በብዙ ምክንያት ትራንዚት አድርገው የሚሄዱ ጎብኚዎቻችን በቆይታቸው እስከ 6 ከ8 ሰዓት ነው ቆይታ በሚያደርጉበት ሰዓት ወደ ጉብኝት ተመጥቶላቸው። ስለዚህ በዚህ ሰዓት እያንዳንዱ ጎብኚ እንኳን እስከ $100 ድረስ ቢያጠፋ የሀገርን ኢኮኖሚ በአንድ ደረጃ የሚያግዝበት ሁኔታ አለና በቀጣይ በስፋት ለመስራት እነዚህ ጎብኚዎች በ$100 ጀምሮ ከሆነ ከዛ በላይ ፈሰስ አድርገው እንዲሄዱ ለማድረግ የእናንተ ድርጅት ምን እየሰራ ነው? አሁንስ ያለው ተቀባይነት እንዴት ነው? እንደው አዲስ አበባን ሲያዩ ምን አይነት ስሜት አላቸው? ይሄ ምንም ጥርጥር የለውም ከፍተኛ የኢኮኖሚ ጠቀሜታ አለው። እንዳልሽው በትንሹ እንኳን ይሄን ያህል ገንዘብ ቢያወጡ ምን ያህል ከፍተኛ ገቢ ሊያመጣ እንደሚችል መገመት ይቻላል። የኛ ዲፓርትመንት ማለትም ኢትዮጵያን ሆሊዴይስ የሚያዘጋጃቸውን ጥቅል ወይም ፓኬጆች ገለጻ እናደርግላቸዋለን። ቱሪዝምን ለማስፋፋት ከማስተዋወቁ ስራ በተጨማሪ በጣም ሊሸጡ የሚችሉ ፓኬጆች በመጠነኛ ዋጋ እናቀርባለን። ትልቅ ሆቴል አለን እንደምታውቁት አሁን እየሰራ ነው። በቆይታቸው አዲሱን ስካይላይት ሆቴላችን እናስተዋውቃለን። ያርፋሉ፣ ቡና ይጠጣሉ፣ የመሳሰሉን እናደርጋለን። አሁን ይኸውልሽ ይሄ ለምሳሌ ቀድም ያነሳ ነው የሸገር ፕሮጀክት አሁን ይኸውልህ ስራው ተጀምሯል። እዛ ጋር ንቆፍሩ ይታይሻል አይደል? እሱ ነው። ከዛ ጀምሮ እንግዲህ እስከታች ድረስ
በዚህ በኩል እስከ ሸራተን መጨረሻው መስጊዱ ያለበት አካባቢ ድረስ ይመጣል። ወደዚህም በጣም ቀርቦ ጫፍ ድረስ ይመጣል። እዚህ ጋር እንደውም በዚህ አትታየንም እንጂ አንድ ቤት ለብቻ ይተውናታለች። የተተወች ቤት የቅርስ ቤት ናት። በድሚዋ በነበራት ሁኔታ እንዳትፈርስ ተደርጋ የተቀመጠች ቤት አለች። እሷ ቤት አሁን እዛች መሃል ላይ ያለች እሷን የተረት ቤት እንድትሆን ህፃናት ተሰብስበው ተረት የሚሰሙበት አይነት ቦታ እንዲሆን እዛ ፕሮጀክት ውስጥ የሚካተት ነው። ፕሮጀክት ውስጥ የሚካተት እንግዲህ አሁን ሌላው እዚህ ይኸውልሽ የምታዩ የነርሲስ ናንባዲያን ቤት ነው። እሱ ቅርስ በቅርስነት የተመዘገበ ቤት ነው። እነዚህ አይነት ቤቶችን እያደስን በጥበብ ለምሳሌ እንደ ጋለሪ የሚያደርጉ ሰዎች ወይም በጥበብ የተሰማሩ በታሪክ ላይ የተሰማሩ በሙዚየም ላይ የተሰማሩ ሰዎች ለተወሰነ አመታት እንዲገለገሉበት እናረጋለን። ልክ እንደዚህ አይነት ቤቶች 400 በላይ አሉ አዲስ አበባ ውስጥ የሚሰሩ። በጣም በርካታ ቆየት ያሉና ታሪክ ያላቸው ቤቶች አሉና እነሱ እንዴት ነው ለመጠበቅና ለቱሪስት መስህብ እንዲሆን ለማድረግ ያሰባችሁ? አሁን የፒያሳ ከደጎል አደባባይ ጀምረሽ ዋናውን የፒያሳ መንገድ ይዘሽ እስከ ራስ መኮንን ድረስ ያለው በጣም ጥንታዊ ቤቶች ያሉበት በጣሊያን ጊዜ የተሰሩ ህንዶች፣ ቱርኮች፣ አርመኖች የአርመን ቤተክርስቲያን ምዛ አለ። እነሱ የሰሯቸው ትላልቅ ቤቶች አሉ። ኢትዮጵያውያን ደግሞ ያነጿቸው ቤቶች አሉ። እነዚህን ጠብቀን በተለይ ደግሞ ያን የእግረኛ ብቻ እንዲሆን ሌላው ቤተ መንግስት ከዚህ ይታያል። እዛም ግቢ ውስጥ ቅድም ያነሳ ነው ክቡር ጠቅላይ ሚኒስትር ያሰሩት ያለው በጣም ትልቅ ሙዚየሙን የማደስ የማስተካከል ግቢውን የቱሪስት መዳረሻ የማድረግ ትልቅ ስራ አለ። በምን ያህል ጊዜ እሱ አሁን ወደ ጥቅም መስከረም ላይ ለመከፈት ነው እየተሰራ ያለው? እየተጠናቀቀ ነው። ውስጡ በደንብ እየተሰራ ነው እና እነዚህ መቼም እሱም እንደዚሁ በሚከፈትበት ጊዜ በጣም ትልቅ መዳረሻ ነው የሚሆነው። ይሄን ስሰሩ ግን ያስቀመጣችሁለት ገቢ ይኖራል ብዬ አስባለሁ። ይሄን ያህል ገቢ በአመት ያስገኛል? ብዙ ገቢ ያስገኛል። ከዛ ገቢ የተሰበሰበ እንደዚህ ቅርሶች፣ የታሪክ ስፍራዎችን የመሳሰሉትን ለመስራት የሚሁልም ሐሳብ አለ። እነኚህን ሁሉ ያስተካከል እንግዲህ መዲና የቱሪስት መዲናችን ነው። በዛሬ ኢትዮ ቢዝነስ ፕሮግራማችን በደቡብ አፍሪካ የኬፕ ታውን ከተማ ተገኝተን የቱሪስት መዳረሻ የሆኑ ቦታዎች ምንድናቸው፣ እንዴትስ እየሰሩ ነው የሚለው መነሻ አድርገን ወደ አዲስ አበባ ከተማ ደግሞ አምጥተን ምን ምን ነገሮች አሉን፣ ምን የቱሪስት መዳረሻዎች አሉን፣ እነዚህ የቱሪስት መዳረሻዎችን ደግሞ የቱሪስት መስህብ እንዲሆኑና ገንዘብ እንድንሰራባቸው ምን መደረግ አለባቸው፣ ምን አይነት ስራዎች እየተሰሩ ነው የሚሉትን እንግዲህ ከተለያዩ አካላት ጋር ያደረግነውን ቆይታ ከዛም ባለፈ ደግሞ በትንሹ ያሉ ነገሮች ምንድናቸው የሚለውን ያስቃኘንበት ነበረ። ከዛ ባለፈ ደግሞ የስራ ፈጣሪዎቹ መሰናዷችንም ወደ እናንተ ደርሷል። አብራችሁ ቆይታ ያደረኩት ሰብሎንጌል ሊቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት እንዲሆንላችሁ እመኛለሁ።